ለግብርና ምርታማነት መጨመር የሚያስችሉ ስራዎች መከናወናቸውን የሚገልጸው የግብርና ሚኒስቴር የ2012-13 መኸር ዘመን እንደ ሀገር የተሻለ ምርት የሚገኝበት እንደሚሆን ነው የገለጸው። አምና ከተጠቀምንበት በ2 ሚሊዮን ብልጫ ያለው ማዳበሪያ ጥቅም ላይ ውሏል። ዘር እንደዚሁ አምና ከተጠቀምንበት በላይ ተጠቅመናል። ለጸረ ተባይና በሽታ መከላከያ ኬሚካል ተጠቃማችን ጨምሯል። የአግሮ ሜካናይዜሽን የግብርና መሳሪያዎችና ማሽነሪዎች ከቀረጥ ነጻ በመሆናቸው ምክንያት ተብረታተው ህብረት ስራ ማህበራት የአግሮ ሜካናይዜሽን ሰርቪስ ማቅረብ ጀምሯል። ባለሀብቶች ይህን ሰርቪስ ማቅረብ ጀምሯል። በዚህም በትራክተር የታረሰ መሬት መጠን በጣም አድጓል። አምራቾች የተሻለ ምርት እንዲያመርቱም የግብዓት ድጋፍ እየተደረገ እንደሆነ የሚገልጸው የግብርና ሚኒስቴር በኢትዮጵያ በአንዳንድ አካባቢዎች ተከስቶ በነበረው የጎርፍ እንዲሁም የአንበጣ መንጋ ክስተቶች የምርት መቀነስ ስጋት የሚፈጥር አለመሆኑን ነው ያስታወቀም። በሌላ መንገድ ደግሞ ምርትን የሚቀንሱ ሁኔታዎች ምን ነበሩ ሲባል የበረሃ አንበጣ ተከስቶብናል። በአንዳንድ አካባቢዎች ላይ ጎርፍና ናዳ ተከስቷል። ይሄ ምርት ሊቀንስ የሚያስችል ተጽዕኖ ምን ያክል ነው ከተባለ እኛና ኤፍኤኦ በጋራ ባጠናነው መሰረት ከ1% አካባቢ ነው የምርት ቅነሳ ሊያስከትል የሚችለው። ስለዚህ ተደምሮ የምርት ጭማሪ አለ። የምጣኔ ሀብት አማካሪው ዶክተር ደምስ ጫናሌው እንደሚሉት በኢትዮጵያ በኮቪድ-19 ወረርሽኝና በአንበጣ መንጋ ምክንያት ከ5 ሚሊዮን ኩንታል የማያንስ የምርት መጠን ለውድመት መዳረጉን ነው የሚገልጹት። አሁን ላይ በሀገሪቱ እየታየ ላለው የዋጋ ንረትም የምጣኔ ሀብት አማካሪው ይህን ምላሽ ሰጥተዋል። ችግሩ እየተፈጠረ ያለው በገበያ ስርዓቱ ውስጥ ተገቢ ያልሆኑ ተጫዋቾች በሚፈጥሩት ነው። ይሄ ለማለት አይደለም። ሁለተኛ እነዚህን ተጫዋቾች መንግስት መሰረታዊ የሆነውን የመቆጣጠርና ህግን የማስከበር ግዴታውን ባለመወጣቱ የምጣኔ ሀብት አሻጥር እንዳይኖር መንግስት የመቆጣጠር አቅሙን ካላሳደገ የኑሮ ውድነቱም በሀገሪቱ ዜጎች ላይ ጫናው የከፋ እንደሚሆን ነው የምጣኔ ሀብት አማካሪው የገለጹት። ግን የኢኮኖሚ አሻጥርን ለፖለቲካ ግብ ማሟያ ድሮም ጥቅም ላይ ይውል ነበር፣ ጥቅም ላይ እየዋለ የመጣ ይመስለኛል። ግልጽ ነው። እነዚህ ሁሉ ነገሮች ወዴት ይወስዱሃል? በጣም አሁን መንግስት ያልኩህን ትክክለኛውን የመቆጣጠር እና ህግ የማስከበር ስርዓቱን መስራት ካልቻለ ገና ነው። እንደውም ከዚህ የበለጠ ክራይሲስ ሊያጋጥም ይችላል። መንግስት ላይ ሁሉን ነገር የመጫን ነገር ወጥቶ የሁላችንም ኃላፊነት አለበት። ይህ ኃላፊነት ያለብን የንግድና ዘርፍ ማህበራት በዚህ ውስጥ ገብተው ነገሩ እንዲስተካከል መጣር አለባቸው። ኦኬ። የአሰሪና ሰራተኛ ማህበራት በዚህ ውስጥ ገብተው ስርዓት እንዲይዝ ማድረግ አለባቸው። በሶስት ክልሎች ማለትም በአማራ፣ ኦሮሚያ፣ ደቡብ በተለይም በስንዴ አምራች አካባቢዎች የጥናት ቡድን መሰማራቱን የሚገልጽ የግብርና ሚኒስቴር አርሶ አደሮች ያመረቱትን ምርት በቀጥታ ገበያ እንዲያቀርቡና ገበያውን እንዲያረጋጉ እየተደረገ ይገኛል ብሏል። በጥናቱ የሚለዩ ችግሮችን የግብርና ሚኒስቴር ከንግድ ሚኒስቴር ጋር በመሆን ወደ እርምጃ እንደሚገባ ነው የገለጸው። የግብርናን ምርት በተለይም ስንዴን የሚጠቀሙ ፋብሪካዎች በስንዴ እጥረት ምርት እያቆሙ ነው ይላሉ። አንዳንዶቹ ጋር ደግሞ ሲታይ በመጋዘናቸው የተከማቸ ስንዴ እንዳለ የታየበት ሁኔታ አለ። ስለዚህ ሪፖርቱ ተጠናቆ ሲመጣ በትክክል ችግሩ የት ጋር እንደሆነ ከንግድ ሚኒስቴር ጋር በጋራ ለይተን መውሰድ የሚገባንን እርምጃ የምንወስድ ይሆናል። ስለዚህ ምርቱ አለ። ገበያው የገበያው ጉድለት የገበያው መዛባት እጥረት እየፈጠረ ነው። ዋጋውን እያኖረ ነው፣ እያናረው ነው። ይሄ ግን መመለስና መፍታት ያለበት ችግር ነው። የማዕከላዊ ስታቲስቲክስ ኤጀንሲ የሰብል ቅድመ ትንበያን በኮሮና ቫይረስ መከሰት ማከናወን ያልቻለው ኤጀንሲውም የመኸር ወቅት መረጃን ግን መሰብሰቡን ገልጿል። የድህረ ምርት መረጃው የምርት ቅነሳ እንደማያሳይ በመግለጽ ዓመታዊ የመኸር ምርት መጠን ምን ያህል እንደሆነ ይፋ እንደሚያደርግም አስታውቋል።